እስራኤልና ኢራን አንዴ ወዳጅ ሌላ ጊዜ ጠላት የሆኑ ቆይተው ግልጽ ወታደራዊ ፍጥጫ ውስጥ የገቡት ሊጠናቀቅ ጥቂት ሰዓታት በቀሩት 2016 ነው። ከ1947 እስከ 1953 ግራጋቢ ወዳጅም ጠላትም፣ ከ1954 እስከ ኢራኑ አብዮት 1979 ድረስ ደግሞ ወዳጆች፣ 1980 በኋላም ጠላት የሆኑ ዘልቀው፣ ከ1991 በኋላ ደግሞ በኒውክለርና በመሰል የእጅ አዙር ውጥረቶች እስካሁኗ ሴኮንድ ድረስ በአራት ምዕራፍ የተከፈለም የግንኙነት መንገድ አሳልፈዋል። በፈረንጆቹ 1985 ጀምሮ ኢራንና እስራኤል የሚያደርጉት የእጅ አዙር ጦርነት የመካከለኛው ምስራቅ ፖለቲካ ላይ ታላቅ ተጽዕኖ እያደረገም ይገኛል። በ2006 በፈረንጆቹ እስራኤል በሊባኖስ ጦርነት በገባችበት ወቅትም የኢራንና የእስራኤል ድርጅቶች በቀጥታ እንደተሳተፉ መረጃዎች ይጠቁማሉ። ኢራን በመሬት አቀማመጥ ከእስራኤል የምትበልጥ ናት። በህዝብ ብዛትም ቢሆን 90 ሚሊዮን ገደማ የሚደርስ ህዝብ ያላት ኢራን ከእስራኤል በ10 እጥፍ እንደምትበልጥም ይነገራል። ኢራን ከቅርብ ጊዜ ወዲህ በሚሳይሎችና ድሮኖች ልማት ላይ በከፍተኛ ሁኔታ ኢንቨስት ስታደርግ የቆየች ሲሆን ከራሱ አልፎም ለየመኑ ሀውቲና ለሊባኖሱ ሄዝቦላህም ድሮኖችና ሚሳይሎችን ታቀርባለች። ለፍልስጤሙ ሐማስም ደጋፊ ናት ይባላል። እንደ ጦር ተንታኞች ከሆነም ቴህራን የሚጎድላት ነገር ዘመናዊ የአየር መከላከያ ስርዓትና ተዋጊ ጀቶች ናቸው። ይህንን ለማሻሻል ኢራን ከሩሲያ ጋርም በትብብር እየሰራች እንደሆነ ይታወቃል። በንጽጽር ሲታይ እስራኤል በዓለም ላይ እጅግ ዘመናዊ የሆነም የአየር ኃይል ካላቸው ሀገራት መካከል አንዷ ነች። እንደ አይአይኤስ ወታደራዊ መረጃ ከሆነም እስራኤል F-15ና F-16 እንዲሁም የቅርብ ምርት የሆነውን F-35 ስውር ጀቶችን ጨምሮ ቢያንስ 14 ስኳድሮን ጀቶች አሏት። ከዚህ ባሻገር በወታደራዊ በጀትም እስራኤል የላቀውን ድርሻም ትወስዳለች። ኢራን 9.95 ቢሊዮን የአሜሪካ ዶላር ወታደራዊ በጀት ሲኖራት፣ እስራኤል 24.4 ቢሊዮን የአሜሪካ ዶላር ወታደራዊ በጀት ትመድባለች። ይህ ወታደራዊ የበጀት ውድድር ምን ያህል በሁለቱ ሀገራት መካከል ልዩነት እንዳለው ሲያመላክት፣ የጦር ኃይል የበላይነትም እንደ ኃይል ምንጭ መሆኑን አመላካት ያህል በሁለቱ ሀገራት መካከል ግጭት እንዳለ ቢታወቅም እየባሰና እየጠነከረ የመጣው ግን የኢራን የኒውክሌር ጦር መሳሪያ ጠበብቶች በቴህራን በእስራኤል የሽምቅ ገዳዮች እየታደኑ መለቀማቸውና በፈረንጆቹ ጥር 3 2020 በባግዳድ አየር ማረፊያ የኢራን አብዮታዊ ዘብ ኃይል ዋና አዛዥ ሌፍትናንት ጄኔራል በኢራቅ ባግዳድ ከሌሎች አዛዦች ጋር መገደላቸው ሀገራቱን የበለጠ እንዲፋጠጡ አድርጓቸዋል። የኢራንና እስራኤል የተጋጋለ ፍጥጫም እየጨመረ እንዲመጣ ካደረጉ ሌሎች ገፊ ምክንያቶች ደግሞ በሶሪያ በሚገኘው የኢራን ኤምባሲ በእስራኤል የጦር አውሮፕላኖች ጥቃት 2 የኢራን የጦር አዛዦችና ሌሎች መገደላቸውን ተከትሎ ኢራን ላጸፋም የበቀል ምላሽ በሚያዝያ 13 ሌሊት ከ350 በላይ የሚሳይልና ድሮን ጥቃት በቴላቪቭ ላይ ማዝነቧ ሁለቱን ሀገራት ወደ ግጭት እንዲገቡ ብሎም እስራኤል የበቀል ምላሽ እንድትሰጥም እያደረገ ነበር። ሰው አልባ አውሮፕላኖችንና ሚሳይሎችን ወደ እስራኤል ማስወንጨፏን የእስራኤል ጦር በዚሁ በያዝነው 2016 ዓ.ም መግለጹም የሚታወስ ነው። ነገር ግን ከተወነጨፉ 170 የሚሆኑ ሰው አልባ አውሮፕላኖችና 30 ክሩዝ ሚሳይሎች አንዳቸውም ወደ እስራኤል ግዛት አለመዝለቃቸውን እስራኤልም ገልጻ ነበር። በኢራን ከተሰነዘረው ጥቃት ውስጥ 99 በመቶ የሚሆነው ከእስራኤል የአየር ክልል ውጭ ወይንም እስራኤል እንደደረሰ እንዲጨነግፍ ሆኗል ሲሉም የጽዮን ባለስልጣናት መናገራቸው አይዘነጋም። በዚህ እያጠናቀቅ ነው ባለው 2016 ዓመተ ምህረት የአሜሪካው ፕሬዝዳንት ጆ ባይደን በኢራን የተወነጨፉትን ሰው አልባ አውሮፕላኖችና ሚሳይሎችን ከሞላ ጎደል እንዲጨነግፉ በማድረግ የአሜሪካ ጦር እስራኤልን ተከላክሏል። እንዲሁም አሜሪካም ከዚህ በፊት ታይቶ የማይታወቅ የተባለለት ጥቃት ከመፈጸሙ አውሮፕላኖችንና የጦር መርከቦችን ወደ አካባቢው አሰማርታለች ሲሉ መደመጣቸው ትልቁ ክስተት ነበር። በፈረንጆቹ ሚያዝያ 19 2024 እስራኤል ለኢራን ምላሽ ሰጠች። ቴህራን ግን ይህን ምላሽ አክብዳ እንደማትመለከተውና አጸፋ የመመለስ እቅድ እንደሌላትም አሳወቀች። የእስራኤል ጦርም ቴላቪቭ ላይ የአየር ድብደባ ማድረጉን የእስራኤል ባለስልጣናት ተናግረው ነበር። በዚህ እያሳለፍ ነው ባለው 2016 ዓመተ ምህረት የመካከለኛው ምስራቅ ቀጠና በዙሪያው ካሉ ሀገራት ተሻግሮ የሀያላኑ ጣልቃ ገብነት የሚታይበት የፖለቲካና የኢኮኖሚ የበላይነት ለማስጠበቅ ከባድ ሽኩቻ የሚስተናገድበት እንዲሁም የዲፕሎማሲ ግንኙነትን ለብቻ የመቆጣጠር ፍላጎት የሚያይልበት መሆኑ በቀጠናው ብቻ ሳይሆን በዓለም የፖለቲካ አሰላለፍ ላይ ተገማች ያልሆነ ፖለቲካዊ አካሄድን የፈጠረ ውጥረት ሆኗል። የኢራንና የእስራኤል ወታደራዊ ፍጥጫ የሁለቱ ባላንጣዎች ጠብም እስካሁን በቀጥታም ይሁን በተዘዋዋሪም ሊበርድ አልቻለም። በቅርቡ የሐማስ የፖለቲካ መሪ የነበሩት እስማኤል ሃኒያህ ኢራን ውስጥ በተፈጸመ የአየር ጥቃት መገደላቸው፣ ሐማስም ግድያው በእስራኤል የተፈጸመ ነው በማለት ኢራን የሃኒያ ደም እንበቀላለን በሚል መዛቷ ሁለቱ ሀገራት የመጠፋፋት ውጥረት ውስጥ እንዲገቡ ያደረገ ዓመት ነበር ያለፈው 2016።